ሰላም ጤና ይስጥልኝ ውድ ቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ አብረን የምንሰራው ደግሞ እንደዚህ የሚጣፍጥ የሹክሹካ አሰራር ነው። በአሁን ሰዓት በጣም የሚወደድ ምግብ ነው። እሱን ነው ዛሬ የምንሰራው። ለመጀመሪያ ጊዜ ወደ ቻናሌ መጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን ሰብስክራይብ ካላረጋችሁ ሰብስክራይብ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ደግሞ ወደ እናንተ የሚደርስ ይሆናል። ሁልጊዜ የምታበረታቱኝ ዩቲዩበር ቤተሰቦቼ ደግሞ እጅግ አድርጌ ከልቤ ነው አመሰግናችሁ። ሁልጊዜ ስለምታበረታቱኝ፣ ስለምደግፉኝ፣ አይዞሽ በርቺም ስለምትሉኝ እግዚአብሔር ይስጥልኝ። ዛሬም ደግሞ ስራዬን ከወደዳችሁ ደግሞ ላይክ አድርጋችሁ ብትጀምሩ ለእኔ ትልቅ ድጋፍ ነው። ዛሬ ሁላችሁ እንደዚህ የሚጣፍጥ በጣም ቆንጆ ነው በእውነት እና እሱን ነው ዛሬ የምንሰራው። ቆንጆ እንደ አማራጭ የሚሆነን የምግብ አይነት ነው፣ እሱን እንሰራለን። አሁን ወደ ሙሉ ስራው ደግሞ እንግባ። ወደ ሙሉ ስራው ስንገባ እዚህ ጋ መጥበሻዬን አድርጌ ያለው እሱ ላይ እንደዚህ በዛ ያለ ሽንኩርት፣ ያው ሽንኩርቱ ስጎ በደንብ ስለሚያስፈልገው እንዲህ በዛ አድርጌ ሽንኩርት ከትፌ አንጥቻለሁ። እሱን አሁን አድርገን እናቁላላለን። አሁን የተወሰነ ዘይት ጨምርበታለሁ። ያው በጣም የሚያልበዛ ግን መካከለኛ የሆነ ዘይት ጨምሬበታለሁ። ሽንኩርቱ ሁለት ተለቅ ተለቅ ያለ ሽንኩርት ብትከትፉ በቂ ነው የሚሆነው። ያው እዚህ ጋር በደንብ እየበሰለልኝ ነው ሽንኩርቱ። አሁን እዚህ ጋር ደግሞ ቲማቲም፣ እሱንም በዛ አርገን ቢሆን ቆንጆ ነው። ያው ስጓችን በደንብ እንዲሆን በዛ እንደሌለን ማለት ነው። አብረን ከሽንኩርቱና ከዘይቱ ጋር ደግሞ ቲማቲሙን ቆንጆ አርገን እናቁላለዋለን። ያው አንዳንድ ምግቦች እንግዲህ እንደ አማራጭ እንዲሆነ እንደዚህ አድርገን ለየት አድርገን እየሰራን መመገብ እንችላለን። አሁን እዚህ ጋር እየተቁላላልኝ ነው በደንብ። የተወሰነ ነጭ ሽንኩርት እንደዚህ ከትፌ አንጥቻለሁ። እሱን ጨምረን ደግሞ አብረን እናቁላለዋለን። እስቲ በሚቀጥለው ደግሞ እናንተ የምትፈልጉትን ምግብ እስቲ ንገሩኝና አብላጫ ድምፅ ያለውን ምግብ እስቲ በሚቀጥለው ደግሞ በእናንተ ትዕዛዝ ልስራ እስቲ ብዬ ምግብ ደግሞ አስቤ ያለው እና አስተያየት ስትሰጡ አብላጫ ድምፅ ያለውን እሱን ሰራለሁ በሚቀጥለው። እዚህ ጋር አሁን የተወሰነ በርበሬ ጨምሬበታለሁ። በርበሬው በጣም ባይበዛ ጥሩ ነው። እስቲ ይሄንን ስሪልን በሉና ኮሜንት ላይ አስቀምጡልኝ። እስቲ በእናንተ ኮሜንት ደግሞ የበዛ ኮሜንት ካለ እንድሰራላችሁ ያንን አይቼ እንግዲህ ታሳቢ አድርጌ እንግዲህ እሰራለሁ ማለት ነው። እዚህ ጋር አነስ አድርገን ጨውን ጨምርበታለን። እንዲሁም ደግሞ ቁንዶ በርበሬ ግማሽ የሻይ ማንኪያ እንጨምርበታለን። ያው ጣዕሙ ቆንጆ እንዲሆንልን በደንብ ቢቁላላ ደግሞ ቆንጆ ነው። አሁን እዚህ ጋር ከፈት ከፈት እናደርገዋለን። ከፈት ከፈት እያደረግን ነው እንግዲህ እንቁላሉን የምናደርገው። እንዲህ ከፈት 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 እያደረግን የምንፈልገውን ያክል አምስትም ሶስትም አራትም እንደምንፈልገው እንቁላሉ ማድረግ እንችላለን። እኔ ዛሬ የምጠቀመው አራት እንቁላል ነው። እንዲያረግን ፈልቀቅ እያረግን ውስጡ እንደዚህ ቆጭ ነው የምናደርገው። አይማሰልም፣ ግን ቦታ እናበጅለታለን። ከፈከፈት እያረግን የምናስቀምጥበትን እሳቱ በደንብ እንዲያገኘው ማለት ነው። ያው እኛ ኢትዮጵያኖች ትንሽ በሰል ያለ ነገር ነው የምንፈልገው። እንደ ውጭዎቹ ጥሬ ሲሆን አንወድምና
በደንብ ሰዓት እንዲያገኘው እንዴ በደንብ እንክፈተው። በደንብ ነው ሰዓት ያገኘዋል። ስለምንከር ነው አንዳንድ ጊዜ አሁን ያልበሰለ ይመስለናል አለ በደንብ ነው የሚበስለው። እንደዚህ እናስቀምጣዋለን ከዛ ከድነን በደንብ ሰዓቱን ቀነስ አርጋችሁ በደንብ እንዲበስል ማድረግ ነው። ይሁን ያላት እንቁላል አድርግ ያለው እናንተ ከፈለጋችሁ ደግሞ ከዚህ በላይ አምስትም ማድረግ ትችላላችሁ፣ ስድስት መጨማመር ትችላላችሁ። ከዛን ከድነዋለን። እንፋሎቱ በደንብ እንዲያገኘው እሳቱን ዝግ ነው የምታረጉት፣ አታብዙት እሳቱን። ይሄው እንደዚህ ጋር እንደዚህ ሆኖ ደርሶልናል። ከዛ ከላይ እኔ ቃሪያ አድርጌበታለሁ። አለማድረግ ትችላላችሁ፣ ግን ያው ስለሚያባላን ቆንጆ ነው። ይሄው እንደዚህ ሆኖ ደርሶልናል። በቃ ደግሞ እስቲ አድርጌው ደግሞ ይዤው መጣለሁ። ይሄው እዚህ ጋር ደግሞ መብያ አቅርቤ ያለሁ፣ እንዲሁም ደግሞ ዳቦ ማባያ አቅርቤ ያለሁ። ከፈለጋችሁ በእንጀራ መብላት ትችላላችሁ፣ በዳቦ ግን በጣም ትመርጡታላችሁ። በዳቦ ደስ ይላል። እንዲህ ስታዩት ለአይንም በጣም ደስ ይላል፣ ግን በስሏል። ምንም ያልበሰለ ነገር የለውም። እና ያው እንዳልኳችሁ ነው፣ እኛ ኢትዮጵያኖች እንግዲህ የሆነ የተቁላላ እንደዚህ እንትን ያለ ነገር ነው የምንፈልገው እንጂ። ስለዚህ እኔም ራሴ አሁን በደንብ ካልበሰለ አልወድም፣ እና ለዛ ነው። ግን እዚህ ጋር አሁን ቆንጆ ሆኖ በስሏል። ቢጫዋ ራሱ እንደሚቀቀለው በደንብ ገብቶበታል እሳቱ፣ እና መልኩ እንደዚህ ሆኗል እንጂ ውስጡ በደንብ በስሏል። እስቲ አሁን ደግሞ ቀምሼ ላሳያችሁ። በእውነት በጣም ነው የሚጣፍጠው። እስቲ ሞክሩት፣ እናንተም ስሩና እስቲ ሞክሩት። እንግዲህ ዛሬ እንግዲህ ይኸውላችሁ እንደዚህ የሚጣፍጥ የሹክሹካ አሰራር ሰርተናል። በጣም ነው የሚጣፍጠው፣ ቆንጆ ነው። እና እንደዚህ አድርጋችሁ እናንተም ሰርታችሁ ተመገቡ። በሚቀጥለው በሌላ ስራ ደግሞ እንገናኛለን። ስለምታበረታቱኝ አመሰግናለሁ። ስራዬን ከወደዳችሁት ላይክ አድርጋችሁ ብትወጡ ለእኔ ትልቅ ድጋፍ ነው። ያው መጀመሪያ ላይም ነግሬያችኋለሁ፣ እንግዲህ መደጋገም አይሆንብኝ፣ ያው ቻናሌ ትንሽ እድገት ስለሚያስፈልገው ለዛ ብዬ ነው። እና እንግዲህ ሰርታችሁ ተመገቡ። በሚቀጥለው እንገናኛለን። ቻው።